ተመቸህ? እየበላ ነው? ተመቸህ? አሪፍ ነው? እንግዲያው ፈታ እያለ ነው። ዛሬ ይኸውኛ ቤት ነው ያለው። እየበላን ነው፣ እየጠጣን ነው ከጓደኞቼ ጋር ምናምን። ቀና በልሴ፣ ፈታ በይ፣ ቁረጥለት። እጅግን እንዳትቆርጥ፣ በቃ ተው፣ እጅን እንዳትቆርጥ። አንዳቸውን አዚዝ እና ቁረጥ። ቆይ እኔ እቆርጥላለሁ። ምን አልክ? እግዚአብሔር ይስጥላችሁ። አሚን። ሌላስ? መርቅ እስቲ መርቅ፣ ሌላ ጨምርበት። ተመቸህ? ጠገብክ? በደንብ እንጂ። ቁርጥ ጥሬሽን ለፋፋ ደስ አለ? ደስ ብሎኝ። ዋና ነገር ደስ ማለት ነው። ከአሁን በኋላ ሁሌም ትመጣለህ፣ ፈታ ትላለህ፣ ከኔ ጋር ትኖራለህ። ምንም ጣጥ የለውም። ከአሁን በኋላ ግን መስረቅ ምናምን የለም። ከአሁን በኋላ አሰራም። እርግጠኛ ነህ? ሱስ ምናምን ታቆማለህ? ሁሉም ነገር አብሽራውን እንሄዳለን፣ እጅ ተጣጥበን ምናምን ልብስ እንገዛለን፣ ፏፏ እንላለን። የተባለውም ነገር ወደ ስራ ነው እሱ ሁሉ ነገር። እኔ አሁን በዚህ ስም አካውንት መክፈትም አይቻል ከሆነ እኔም እንደዚህ የቤተ ክርስቲያን ልጅ እንደዚህ የሰው ነገር የምፈልግም ሰው አይደለም። ሰላም ሰላም፣ የኪዱ ቤተሰቦች ሰላማችሁ ይብዛ በያላችሁበት። ዛሬ እንግዲህ ይዤላችሁ የመጣሁት ቸሩ ነው። ቸሩ ትናንት ያው እንደሰራሁላችሁ ቪዲዮ፣ ቸሩ የለምለም መታችሁ የተባለውን ልጅ ሄዶ እንደሚጠይቀው ሄዶ የሆነ ነገር እንደሚያደርግለት እና ለምለምም 1000 ብር ሰጥታው እንደሄደች ለልጁ የሆነ ነገር እንዲያደርግለት እና መርዳት እንፈልጋለን ያሉትም ሰዎች በሚዲያም ሲለቀቅ ቪዲዮ ለምለም ላይ ጩሁትም ያበረታቷትም ለምን እንደዚህ ያረክሽም ያሏትም ለምን ለፖሊስ አሳልፈሽ አልሰጠሽም ያሏትም በጣም ብዙ ሰው ተናግሯታል። ለምለምን ያው እኔም ለምን ለፖሊስ አሳልፈ አልሰጠችም ብዬ በጣም ብዙ ተናግሬያለሁኝ። ለምን ይሄን አረገች ሰው ለምን ለፖሊስ አሳልፈ አልሰጠችም ልጁን ብያለሁኝ። ያም ሆነ ይሄም ያው እንግዲህ በእንደዚህ አይነት ሁኔታ አልፏል። በጣም ብዙ ሰው ለምለምን ተናግሯታል። የሚወዳትም የሚጠላትም ተቃውሟታል ማለት ነው። እና ዛሬ ቸሩ ሄዶ አግኝቶታል ልጁን። ልጁን አግኝቶት እንግዲህ ጸጉሩ ሙሉውን ጸጉሩን አልቆረጥነውም። አንድ ጸጉር ረጅም የወረደ ነበር፣ እሱን የቆረጥንበት እንጂ በእጁን ደግሞ በድንጋይ ሳይሆን የመታችው በቆሎ ተበልቶ የሚጣለው አለ አይደለ? አንጓው ነው ምናምን የሚባለው በእሱን የመታችው ብሏል። እንግዲህ ልጁም ከአንደበቱ ይሄን የተናገረው የምር ሳላደንቅን ካላልፈም፣ ቸሩ በጣም እናመሰግናለን። ልጁን ከእንደዚህ አይነት ቦታ አንስተ ከአምተክ ስላሳየከን ማለት ነው። በልጁ አንደበትም ሰምተናል ምን እንደተፈጠረ ምን እንደሆነ። ቪዲዮ ላይ እንደምታዩት እንግዲህ ቤቱ ወስዶ አብልቶ አጠጥቶ ምንድን ነው የሚያስፈልግ ሲባል፣ ያው ልጁ ጀብሎ አለ። ጀብሎ ማለት እንግዲህ ደግሞ ማስቲካ፣ ከረሜላ፣ እንደዚህ አይነት ነገሮች በእጃቸው በደረታቸው አድርገው አንጠልጥለው የሚሸጡት ነገር ነው። ወይም በእጃቸው ይዘው እየዞሩ የሚሸጡት ነገር ነው። በካርቶኒ ነገር አድርገው ነው አብዛኛው ሲሸጥ የማየው ማለት ነው። በእጃቸው አድርገው በካርቶኒ ይዘው እንደዚህ እየዞሩ ይሸጣሉ። እና ልጁም ያለበት ቦታ መዝናኛ ቦታ እንደመሆኑ መጠን ማለት ነው እንደዚህ አይነት ነገር እንዲሰራ ነው እዛ አካባቢ ያሉት ልጆች ሁሉም ሲናገሩ የነበረው። ልጁ ሱስ አለበት፣ ይቅማል፣ ያጨሳል፣ ቤንዚል ይስባል። ያው ቤንዚል ይስባሉ አብዛኛው ህጻናት ኢትዮጵያ ያሉ። ለምንድን ነው ሲባሉ ግን ለብርድ መከላከያ ነው በሚል ያንን ነገር ይስባሉ። ልጁም እነዚህ አይነት ሱሶች አሉበት እና እነዚህ አይነት ሱሶቹን እንዴት ነው ማቆም የሚቻለው? እንዴት ነው በአንዴ ሊቀየር አይችልም። ይሄ ልጅ በአንዴ መቼም ከሱሱ ጣ ብሎ ማለት ይከብዳል። በእንደዚህ አይነት ህይወት ያሳለፉ ሰዎች በጣም ብዙ ደክመው
በጣም ብዙ ነገር ሆኖ ነው ከዚህ ሱስ እንኳን ሊወጡ የሚችሉት። እና በጣም እንዳየ ነው ልጁ ፈገግታው ራሱ ደስ ይላል። እንዴት ደስ እንዳለው እሱ ራሱ ደስ ብሎታል። እንደዚህ በመሆኑ ይሄ ነገር በመፈጠሩ በጣም ደስ ብሎታል። እሺ ሄዳለሁ ነው ያለው። በጣም ደስ ይላል። እንደዚህ መንገድ ላይ እንደው ከስንት አንዳችን እንደው እያለን ብር በጣም እንትን ከማልታችን የተነሳ እንጂ እንደዚህ ብናነሳቸው ደስተኞች ናቸው። የልጁ ፈገግታና የልጁ ደስታ እሺ ሄዳለሁ አልሄድም እንኳን አላለም። ሱሴን እንኳን ጥዬ አልሄድም አላለም። ደስ ነው ያለው ይዤ ከሄዳለሁ ሲለው በጣም ነው የተገረምኩት። እና ከእንደዚህ አይነት ሱስ ወጥቶ የራሱን ነገር እንዲሰራ በካርቶን አይሆንም ብሏል። እንግዲህ ያው ቸሩ እንዳለው በባንክ እንግዲህ ብር ከገባለት በጣም ብዙ ነገር ያደርግለታል ብዬ ተስፋ አደርጋለሁ። ከኔ ጋር መኖር ይችላል፣ ጸባዩ ከተስተካከለ ከኔ ጋር መኖር ይችላል ብሏል። እንግዲህ ቸሩ ሄደ ስላገኘከው ስላሳየከን በጣም እናመሰግናለን። ለምለምም አውቃለሁ ለምለም በጣም ብዙ ስራዎች እንደምትሰራ በጣም ጥሩ ሰው እንደሆነች ከዚህ በላይም ልታረግለት እንደምትችል አውቃለሁኝ። እሷም የዘን ሰዓት በየዋህነቷ ነው እንጂ ለፖሊስ አሳልፋ ብሰጠው ብለው ያሉትም አሉ ማለት ነው እንጂ ለምን መታችሁ ለምን ተቆጣችሁ? እሷ በመታችሁ ልጁ ሊቀየር አይችልም። ፖሊስ ጋር ግን ብትወስደው ትንሽ እንኳን ጸባዩ ታርሞ ይወጣል ነው የተባለው እንጂ ለምን እንደዚህ ያደረገችው ለምን ጭካኔ ናት ምናምን ጭካኝ ብዬ አልገምትም እኔ። እንደውም ለምን አበረታታችሁ ነው ያልኩት። ለምን መታችሁ ጥላ ለፖሊስ አሳልፈው መስጠት ነበረባት ብዬ ነው ያልኩት። ለማንኛውም ማለት ነው ያም ሆነ ይሄ ያለፈ ሁሉ ነገር እና ፈጣሪ ይመስገን ልጁም ተገኝቷል። ይኸው አካውንቱ እንግዲህ እንደምታዩት ነው። ልጁ እድሜው ለእንትን ባንክ አካውንት ለመክፈት ስለማይፈቅድ በቸሩ አካውንት ይገባለታል ማለት ነው። እና የሚደረግለት ነገር ካለ ያው ጀብሎ እንዳለው ጀብሎን በመኪናም በካርቶኑም ቀርቶበት እየገፋ እንዲሰራ ይሆናል ማለት ነው። በአካባቢው ያሉ ሰዎች እና ልጁን የሚያውቁት ሰዎች እሱ ስራ ይሻለዋል አሉ። እና ያው አሁን ክረምት በመሆኑ ኢትዮጵያ ደግሞ ያው መስከረም ሲገባ ትምህርት ቤት አስተምረዋለሁ ብሏል። እንግዲህ እንደ አፍክ ያድግልን፣ ሁሉን ነገር ያሳካልህ። መርዳት የምትፈልጉም ያው የቸሩ አካውንት አለ፣ ብትረዱት ደስ ይለኛል ማለት ነው። እንግዲህ እኔም በተቻለ መጠን ባለኝ አቅም ልረዳው እሞክራለሁኝ። እና ሁላችሁም እዚህ ስትናገሩ የልጁን አካውንት ምን ምን ብላችሁ ስትሉ የነበራችሁት ያው አካውንቱ መርዳት ትችላላችሁ ማለት ነው ውዶችዬ። ከዛ በተረፈ እንግዲህ መልካም ነገር እየሰራ መልካም ልጅ ሆኖ የምናየው ያርገን። ፈጣሪ ይርዳው፣ እንግዲህ ለረዳውን ፈጣሪ ይርዳው፣ ለልጁን ፈጣሪ ልቦናውን ይመልስለት ከዚህ ከሱስ ከምን ማለት ነው። ሰላማችሁ ይብዛ ጓደኞቼ። ባይ። ስለነበረን ቆይታ በሌላ ቪዲዮ እስከምንገናኝ ሼር ላይክ እንዳትረሱ። የምታበረታቱኝ በጣም አመሰግናለሁ ውዶችዬ።